በጣም በርከት ያሉ የህወሓት ሰራዊቶች ከኦነግ ሸኔ ጋር በመደባለቅ እንቅስቃሴ ላይ እንዳሉ ሙሉ መረጃ አለ። በዚህ ላይም ደግሞ ተመልምለው ሄደው ስልጠና ወስደው ከስልጠና ቦታ ጣፍቶ መጥቶ በእጃችን የሚገኙ በርካታ ወጣቶች አሉ። ማን እንዳሰለጠናቸው በግልጽ ይናገራል። ማን ተልእኮ እንደሰጣቸው በግልጽ ይናገራል። ስለዚህ ኦሮሞ ነጻ ለማውጣት ከሆነ ትላንት ሌላውን ጥገኛ እያልክ እያሸማቀቅ ዛሬ ሳንተ መጠቃት ለምን አስፈለገ የሚለው ጥያቄ የኦሮሞ ህዝብ መጠየቅ አለበት ማለት ነው። በዚህ ጉዳይ ላይ ተጨማሪ ማብራሪያ ለማግኘት ወደ ተለያዩ የኦሮሚያ ክልል የጸጥታ ኃላፊዎች ደውያለሁ። እንደተሳካ መለሰበታለሁ። ከትግራይ ክልል የኮሙኒኬሽን እንደዚሁም የፍትህ ቢሮ ኃላፊዎች ምላሽ ለማግኘት ያደረግኩት ጥረትም ለጊዜው አልተሳካም። ከተሳካ ከሁለቱም አካላት አስተያየት ጋር ለመመለስ እሞክራለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 5798 የላቦራቶሪ ምርመራ 169 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገሪቱ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 1805 ደርሷል ይላል የኢትዮጵያ የጤና ሚኒስቴር ያወጣው መረጃ። ቫይረሱ የተገኘባቸው ከ1 ዓመት እስከ 78 ዓመት የዕድሜ ክልል ውስጥ የሚገኙ ሰዎች 111 ወንዶችና 58 ሴቶች ናቸው። 168 ኢትዮጵያውያንና አንድ የአሜሪካን ሀገር ዜጋ ናቸው። ከነዚህም ውስጥ 138 ከአዲስ አበባ፣ 4 ከትግራይ፣ 4 ከደቡብ፣ 11 ከኦሮሚያ፣ 6 ከአማራ፣ 1 ከሐረሬና 3 ሰዎች ከሶማሌ ክልል ናቸው ሲል የጤና ሚኒስቴር በፌስቡክ ገጹ ላይ አስታውቋል። ኤርትራ ውስጥ ደግሞ ከግንቦት 9 እስከ ግንቦት 26 በ4659 ቤተሰቦች ላይ አንዳንድ ሰው እንደ ማሳያ በመውሰድ በተደረገ ምርመራ አንዲት ሴት በኮቪድ-19 መያዟ ተረጋገጠ። ከሷ ጋር ንክኪ በነበራቸው 13 ሰዎች ላይ ምርመራ ከተደረገ በኋላ ባለቤቷም በበሽታው መያዙ እንደተረጋገጠ የኤርትራ የኮሮና ቫይረስ ወረርሽኝ መከላከያ ከፍተኛ ግብረ ኃይል አስታወቀ። በዚህም በኤርትራ በኮቪድ-19 የተያዙ ሰዎች ቁጥር ወደ 41 ከፍ ማለቱን ዘጋቢያችን ብርሃነ በረሀ ከአስመራ በላከው ዘገባ ጠቁሟል። ዝርዝሩን እንስማ። በሕክምናና ጤና ሳይንስ ኮሌጅና በኤርትራ ብሔራዊ የጤና ላቦራቶሪ በጋራ ትብብር በተደረገው የ2 ሳምንት የኮሮና ቫይረስ ምርመራ በአስመራ ከተማ ከሚኖሩ 4659 ቤተሰቦች አንዳንድ ሰው እንደ ማሳያ በመውሰድ በተደረገው ምርመራ አንድ ሴት በኮቪድ-19 መያዟ እንደተረጋገጠ ከፍተኛ ግብረ ኃይሉ ገልጿል። ባለቤቷን ጨምሮ ከሷ ጋር ንክኪና ግንኙነት የነበራቸው 13 ሰዎችም ተጠርጥረው በለይቶ ማቆያ ከገቡ በኋላ በተደረገላቸው ምርመራ ባለቤቷም መያዙ እንደተረጋገጠ ከፍተኛ ግብረ ኃይሉ አስታውቋል። እስካሁን በተደረገው ምርመራ የተገኘው ውጤት አበረታች እንደሆነና ገና በጅምር ላይ እንዳለ መዘንጋት እንደሌለበት የኤርትራ የኮሮና ቫይረስ ወረርሽኝ መከላከያ ከፍተኛ ግብረ ኃይል አስታውቋል። የኮሮና ቫይረስ ክስተትን ተከትሎ የአየር በረራ እንዲቋረጥ ቢደረግም በየብስና በባህር የሚደረግ የሰዎች እንቅስቃሴ ባለማቋረጡ ባለፉት ወራት በተለያዩ የኤርትራ ክፍሎች በተከፈቱ 81 የለይቶ ማቆያ ማዕከላት እስከ ማክሰኞ ግንቦት 25 ባለው ጊዜ 5270 ሰዎች እንደገቡና ከነዚህም 3477 ወደ የቤታቸው እንደተሸኙ የተቀሩት 1793 ደግሞ በለይቶ ማቆያ እንደሚገኙ ከፍተኛ ግብረ ኃይሉ አስታውቋል። የኮቪድ-19 ስርጭት መጠን በዓለም ይሁን በአጎራባች አገራት ከቀን ወደ ቀን በፍጥነት እያሻቀበ በመሆኑ መዘናጋት እንደማያስፈልግና ከፍተኛ ጥንቃቄና ትኩረትን እንደሚጠይቅም ከፍተኛ ግብረ ኃይሉ አሳስበዋል። የኮቪድ-19 ምርመራው በሚቀጥሉት ሳምንታት በድንበር አካባቢ በሚገኙ ከተሞችና በሌሎች ላይ በተራዘመ ጊዜና በስፋት እንደሚቀጥል ያስታወቀው ከፍተኛ ግብረ ኃይሉ ላለፉት 2 ወራት ጸንተው የቆዩትን ክልከላዎችና እገዳዎችን በሂደት ቀስ በቀስ የማላላት እርምጃ እንደሚወስድ አስታውቋል። ብርሃነ በረሀ ለአሜሪካ ድምጽ ከአስመራ። አድማጮች ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ሬዲዮ ጣቢያ ነው። በአፍሪካዊው አሜሪካዊ ጆርጅ ፍሎይድ በሚኒሶታ ሚኒያፖሊስ በፖሊሶች እጅ ያለ መሞት ምክንያት በመላ ዩናይትድ ስቴትስ ሲካሄድ የቆየው የተቃውሞ ሰልፍ የቀጠለ ሲሆን የትላንት ማታው በአብዛኛው ሰላማዊ እንደነበርና ብዙም የግጭት ተግባር እንዳልታየ ተዘግቧል። ኒውዮርክንና ዋሽንግተንን ባቀፉ የሀገሪቱ ክፍሎች የተካሄዱት የተቃውሞ ሰልፎች ከምሽቱ 2 ሰዓት የሚጀምረውን የሰዓት እላፊ ገደብን ጥሶ ያመሹ ቢሆንም በፊቶቹ ሰልፎች በተለየ ረጋ ያሉ እንደነበሩ ታውቋል። የዋሽንግተን ዲሲ ከንቲባ ሞሪል ቦዘር
በከተማይቱ የተደነገገው የሰዓት እላፊ ገደብ እየተነሳ መሆኑን ገልጸዋል። በቋሚነት ይሁን በጊዜያዊ መልክ ግን ግልጽ አላደረጉም። የአሜሪካ ድምፅ ዘጋቢ ፔኒ ዲክሰን ያጠናቀረችውን ዘገባ ቆንጅታዬ ታቀርበዋለች። ካለፉት ቀናት ጋር ሲነጻጸር በሀገሪቱ ዙሪያ ትናንት ማታ የተካሄዱት የተቃውሞ ሰልፎች በአብዛኛው ሰላማዊ ነበሩ፣ በኒውዮርክ ከተማም ጭምር። በዚያ ሰላማዊ ሰልፉ በምሽቱ 2 ሰዓት የሰዓት እላፊም ሳይገታ ቀጥሎ አምሽቷል። There's been absolutely no violence whatsoever. There's no vandalism, there's no spray painting. It's just a peaceful protest. ፈጽሞ ሁከት አልነበረም። ንብረት ማውደም፣ ቀለም መለቅለቅ የሚባል ነገር አልታየም። ሰላማዊ ተቃውሞ ነው የነበረው። ቀን ላይ ጆርጅ ፍሎይድ ከታቀዱለት በርካታ የመታሰቢያ ዝግጅቶች የመጀመሪያው በሆነው በሚኒያፖሊስ ከተማ በተከናወነው ስነ ስርዓት የመልካም አባትነትና የቤተሰብ አውራነት ታሪኩ ሲወሳለት ውሏል። የሲቪል መብቶች ትግል መሪው ቄስ አልሻርፕተን ጆርጅ ፍሎይድን ነጩ ፖሊስ እረ መተንፈስ አልቻልኩም እያለ የጮኸ አንገቱን በጉልበቱ እንደተጫነው ባጣቀሰ ንግግራቸው ለአሜሪካውያን ሁሉ የሚከተለውን ተማጽኖ አሰምተዋል። What happened to Floyd happens every day in this country. ፍሎይድ ላይ የተፈጸመው አድራጎት እዚህ ሀገር ውስጥ በትምህርት በጤና አገልግሎት እንደ አሜሪካዊ በሁሉም የኑሮ ዘርፍ በየቀኑ የሚፈጸም ነገር ነው። አሁን በጆርጅ ስም ተነስተን ጉልበታችሁን ከአንገታችን በላይ አንሱልን ማለት አለብን። ጆርጅ ፍሎይድን ህይወቱ እስኪያልፍ በጉልበቱ ተጭኖ የያዘው ፖሊስ ዴሪክ ሾቨን የሁለተኛ ደረጃ ነፍስ የመግደል ወንጀልና ሆን ብሎ ለመግደል ባልሆነ አድራጎት ህይወት ማጥፋት ወንጀል ክሶች ተመስርተውበታል። 3ቱ ሌሎቹ ፖሊሶች ፍሎይድን በቁጥጥር ስር ለማዋል ያገዛውን ፖሊስ ጨምሮ በግድያ በመተባበር ወንጀል ክስ ተመስርቶባቸዋል። የጆርጅ ፍሎይድ የቀብር ስነ ስርዓት የፊታችን ማክሰኞ በትውልድ ከተማው በቴክሳሷ ሂውስተን ይከናወናል። ቄስ አልሻርፕተን ከ57 ዓመታት በፊት የሲቪል መብት ትግል መሪው ማርቲን ሉተር ኪንግ ጁኒየር ታሪካዊውን ህልም አለኝ ንግግራቸውን ባደረጉበት በአውሮፓውያን ነሐሴ 28 ቀን ዋሽንግተን ላይ ሰልፍ ለማካሄድ ዝግጅት እያደረጉ መሆኑን ትናንት አስታውቀዋል። ትናንት በሚኒሶታዋ የሚኒያፖሊስ ከተማ በመቶዎች የሚቆጠሩ ሰዎች በጆርጅ ፍሎይድ የሀዘን ስነ ስርዓት ላይ በተገኙበት ወቅት የሀገሪቱ የምክር ቤት አባላት የፖለቲካ አመለካከታቸውን ወደ ጎን ትተው ፖሊሶች ፍሎይድን ለሞት የዳረገውን ኃይል መጠቀማቸውን በግልጽ አውግዘዋል። የህግ መወሰኛው ምክር ቤት ዲሞክራት አባላት ለ8 ደቂቃ ከ46 ሰከንዶች ያህል በዝምታ በመቆም ፍሎይድን አስበዋል። የቀድሞ ፖሊስ የፍሎይድን አንገት በጉልበቱ የተጫነው ለ8 ደቂቃዎች ከ46 ሰከንዶች ያህል ነበር። በህግ መወሰኛው ምክር ቤት ከፍተኛ ቦታ ያላቸው ሪፑብሊካውያንም ለፍሎይድ ሞት ምክንያት የሆነውን ፖሊሶች የሚፈጽሙትን ጥቃት አውግዘዋል። በተያያዥ ወሬም ዩናይትድ ስቴትስ ውስጥ በቅርቡ ነጮች በሚኖሩበት አካባቢ ሮጥ የነበረ ጥቁር አሜሪካዊ አማዱ አርበሪ በ3 ነጮች ተተኩሶበት ሲገደል የዘር ጥላቻ አዘል ስድብ ሲያወርዱበት እንደነበር የጆርጂያ የመርማሪ ቢሮ ሰራተኛ ትላንት መስክረዋል። የ64 ዓመት ዕድሜው ግሪገሪ ማይክል ወንድ ልጃቸው ትራቪስ ማይክል እና ጎረቤታቸው ዊሊያም ሮዲ ብራያን በግድያ ወንጀል የተከሰሱ ሲሆን በቂ ማስረጃ ተገኝቷል ከተባለ በኋላ ለፍርድ ይቀርባሉ ተብሏል። የ25 ዓመት ዕድሜው ወጣት በነጮች የአካባቢ ነዋሪዎች እንደ አውሮፓ አቆጣጠር የካቲት 23 ላይ የተገደለው የንጋት ሩጫውን ሲያካሄድ ነው ተብሏል። ሟቹ አርበሪ ከገዳዮቹ ለማምለጥ ሲል ብዙ መንገዶችን እንደሞከረ አነስተኛ ጉድጓዱ ሳይቀር እንደገባ ተገልጿል። በመጨረሻ ግን ትራቪስ ማይክል ደረቱ ላይ እጁ ላይ በመጨረሻም ደግሞ ደረቱ ላይ ተኩሰው እንደገደሉት እሳቸው ግን ራሴን ለመከላከል ነው ማለታቸውን የጆርጂያ የምርመራ ቢሮ ሰራተኛ ሪቻርድ ዳይል መስክረዋል። በመጨረሻም ሜክሲኮ ውስጥ አንድ የ30 ዓመት ዕድሜ ሰው በአደባባይ የአፍና የአፍንጫ መሸፈኛ ጭንብል አላደረገም በሚል ፖሊሶች አስረውት ከተደበደበ በኋላ ሞቶ መገኘቱን በመቃወም ትላንት ማታ የተሰለፉ ሰዎች ከፖሊሶች ጋር መጋጨታቸው ተዘግቧል። የተቃውሞ ሰልፈኞቹ ጓዳላጃራ በሚገኘው ቤተመንግስት በር ገፍተው ሲገቡ የቪዲዮ ምስል ያሳያል። ፖሊሶች ሰልፈኞቹን ለመበተን ባስመጭ ጋዝ ተኩሰዋል፣ ቆመጥንም ተጠቅመዋል። ባለፈው ሮብ የወጣው የቪዲዮ ምስል ጆቫኒ ሎፔዝ ባለፈው ወር ግንቦት ወር ላይ ሲታሰር
ፖሊሶች ጎትተው ወደ መኪናቸው ሲያስገቡትና ፖሊሶቹ እንዲለቁት ተመልካቾች ሲለምኗቸው ያሳያል። አድማጮች፣ የምሽቱ ዜናችን እዚህ ላይ ያበቃ። ይህ ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ12040 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የአርብ ግንቦት 28 2012 ዓ.ም ምሽት ፕሮግራም ነው። ፌስቡክ ላይቭ @ቪኦኤአምሃሪክ እንዲሁም በአሃዱ ራዲዮ 94.3 ላይ ስርጭታችንን በቀጥታ ማዳመጥ ይቻላል። አድማጮች፣ የኮሮና ቫይረስ ስርጭትን ለመግታት በተወሰነው አካላዊ የመራራቅ ውሳኔ መሰረት የምትከታተሉትን ቅንብር የምናስደምጣችሁ ከየቤታችን ሆነን ነው። አሁን የዕለቱ አበይት የኢትዮጵያና ዓለም አቀፍ ዜናዎች ወደሚተነተኑበት ወደ መጽሔቱ ክፍለ ጊዜ እንሻገራለን። በቅድሚያ የዕለቱን አብይ ርዕስ እናስደምጣችሁ። በሚኒያፖሊስ በመቶዎች የሚቆጠሩ ሰዎች የጆርጅ ፍሎይድን መታሰቢያ በጸሎት ለመዘከር የተሰባሰቡ ሲሆን የዩናይትድ ስቴትስ ሕግ አውጪዎች ደግሞ የፓርቲ ልዩነታቸውን ወደ ጎን በመተው ፍሎይድን ለህልፈት ያበቃውን የፖሊስ የኃይል እርምጃ በየፊናቸው አውግዘዋል። የቪኦኤ ዘጋቢ ጂሰስ ሚን ያጠናቀረውን ዘገባ ደረጀ ደስታ ወደ አማርኛ መልሶታል። Amen. The Lord is my light and my salvation. Whom shall I? ጆርጅ ፍሎይድ ህይወቱ ከማለፉ በፊት በፖሊስ ባልደረባ ዴሪክ ሻቨን ጉልበት ስር ሆኖ አየር ለመተንፈስ ያጣጣረበትን የመጨረሻዎቹ ደቂቃዎች ለማሰብ የዲሞክራቲክ ፓርቲ የህዝብ ተወካዮች ምክር ቤት የሴኔት አባላት 8 ደቂቃ ከ46 ሰከንድ ባሉበት ጸጥ ብለው ቆይተዋል። የኒው ጀርሲ ዲሞክራት ሴኔተር ኮሪ ቡከር We gather here in solemn reverence to not just mark his tragic death, but to give honor to his life. እዚህ በብርቱ ሐዘን የተቀመጥነው የፍሎይድን አሟሟት ለማስታወስ ብቻ ሳይሆን ለህይወቱ ክብር ለመስጠትም ነው። ሌላኛው ዲሞክራት የኢሊኖይ ተወካይ ሴኔተር ዲክ ደርባንም We have questions before us today. ዛሬ ከፊታችን የተደቀነ ህገ መንግስታዊ ችግር አለ። የፍትህ ስርዓታችን በዘረኛነት የተዋጠ በመሆኑ ከዲሞክራሲያዊ እሴቶቻችን ጋር የሚሄድ አይደለም። በወዲያኛው የሪፐብሊካን ፓርቲ በኩል ያሉት የኮንግረስ አባላትና መሪዎችም እንዲሁ የጆርጅ ፍሎይድን ግድያና የፖሊሶችን ጭካኔ በማውገዝ ተቃውሟቸውን አሰምተዋል። የሳውዝ ካሮላይናው ሪፐብሊካን ሌንሲ ግራም አፍሪካ አሜሪካውያን በፖሊስ ቁጥጥር ስር ከዋሉ በኋላ ህይወታቸው በእንዲህ አይነት የጭካኔ ሊባል በሚችል አድራጎት የሚጠፋበት አጋጣሚ የበዛና የቆየም በመሆኑ ይህ የማስጠንቀቂያ ደወል ሊሆነን ይገባል። የሴኔቱ መሪና ሪፐብሊካኑ ሚች መካነንም በበኩላቸው አሰቃቂውን አሟሟት ሲገልጹ ይህ የብርቱ ሐዘን ጊዜ ነው። በየትም ስፍራ በምንም ሁኔታ እጅግ መናኛ በሆነ መተላለፍ ምክንያት ሊታሰር የማይገባው ሰው አንገት ላይ የፖሊስ መኮንን 9 ደቂቃ ሙሉ በጉልበቱ ተጭኖ መተንፈስ አልቻልኩም እያለ እየጮኸ አየር አጥሮት በዚያው ጸጥ አለ። On a man's neck for 9 minutes while he cries out, I can't breathe, and then goes silent. የሪፐብሊካን መሪዎች ምንም እንኳ ግድያውን በማውገዝ ከጆርጅ ቤተሰቦች ጋር የቆሙ መሆኑን ቢገልጹም ግድያውን ተከትሎ የተነሳሳውን ህዝባዊ ተቃውሞ ለማርገብ ፕሬዚደንት ትራምፕ በአሜሪካ ጎዳናዎች የመከላከያ ሰራዊት እንዲሰማራ ጥሪ ማድረጋቸውን በማውገዙ ላይ አልተባበሩም። እንዲያውም ቶም ካተን የተባሉት ሪፐብሊካን የራሳቸው የግል አስተያየት መሆኑን በመጥቀስ እስኪ እነዚህ አናርኪስቶች ስርዓት አልበኞች የ101 አየር ወለድ አባላት ከነርሱ ትይዩ መንገዱን ተሻግረው ፊት ለፊት በቆሙበት ሁኔታ የሚያደርጉትን እናያለን በማለት ፕሬዝደንቱ እንዲሰማራ የፈለጉትን ሰራዊት በመደገፍ ተናግረዋል።
ዲሞክራቲክ የኮንግረስ አባላት ግን የፕሬዝደንቱን ውሳኔ በጽኑ ያወገዙ ሲሆን የፖሊሶችን ስነ ምግባር ማቃናቱን ጨምሮ የፍትህ ስርዓቱን ማስተካከያ ይሆናል ያሉትን ጥቅል የመፍትሄ ሐሳብ የያዘ ሰነድ አቅርበዋል። ከግድያው ጋር በተያያዘ ክስ የተመሰረተባቸው 4 ፖሊሶች እስር ላይ የሚገኙ ሲሆን የፍሎይድን ግድያ ተከትሎ የተነሳው ተቃውሞም ቀጥሏል። ዲሞክራትም ሆኑ ሪፐብሊካን ከህዝብ ለተነሳው ግፊት ምላሽ ለመስጠት እየተገደዱ መሆኑ ግልጽ ይመስላል። ለአሜሪካ ድምጽ ሬዲዮ ደረጀ ደስታ። ደረጀ ደስታን እናመሰግናለን። ከአሜሪካ ድምጽ መጽሔት ነው እያዳመጣችሁ ያላችሁት። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበር። የትንታኔው መጽሔት ይቀጥላል። የሰብአዊ መብት ጥሰት ፈጽመዋል ባላቸው ከ30 በላይ በሚሆኑ ሰዎች ላይ ክስ ሊመሰረት መሆኑን የኦሮሚያ ክልል ጠቅላይ አቃቤ ሕግ አስታወቀ። ጠቅላይ አቃቤ ሕጉ አቶ ዳንኤል አሰፋ ለአሜሪካ ድምጽ እንደተናገሩት ከሰብአዊ መብት ጥሰት በተጨማሪ በሌሎች የሙስና ወንጀሎች ላይ የተሳተፉን ጨምሮ በአጠቃላይ 210 የሚሆኑ ሰዎች ላይ ምርመራ ማጠናቀቁን ነው። ባልደረባችን ሙክታር ጀማል ከአቶ ዳንኤል አሰፋ ጋር ቃለ ምልልስ አድርጓል። አቶ ዳንኤል አሰፋ የኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግ እና የኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቤ ሕግ ያወጣው መግለጫ ወደ 210 የሚጠጉ ሰዎች በተለያዩ ወንጀል ለክስ ሊቀርቡ እንደሆነ ነው የገለጸው። የት ምን ላይ የተሰማሩ ናቸው? በብዛት የተያዙ ሰዎች የኦሮሚያ ውስጥ የተፈጸሙ ወንጀሎች ናቸው። ወንጀሎቹ አይነት ህዝብና የመንግስትን ሀብትና መሬት የዘረፉ ሰዎችና የሰብአዊ መብት ጥሰት የፈጸሙ ሰዎች ላይ በማስረጃ አስደግፈን እርግጠኛ ሆነን ጥፋተኝነታቸውን ወንጀለኛነታቸውን አትሊስት በእኛ በኩል ለመስሪያ ቤት ካረጋገጥን በኋላ የተደረገው ኦፕሬሽን ነው። ቦታዎቹም ያው በብዛት የተወሰኑ ዞኖች ላይ ፊንፊኔ ዙሪያ ልዩ ዞን፣ የኦሮሚያ ልዩ ዞን፣ ምዕራብ አርሲ፣ ደቡብ ምዕራብ ሸዋ፣ ሐረርጌ፣ አርሲ አካባቢ፣ ሰሜን ሸዋ አካባቢ ያጠረቀሙ ወንጀሎች ናቸው። የእነዚህ ሰዎች የሥራ ድርሻና ስልጣንን በተመለከተ ምን አይነት ሰዎች ናቸው ተጠያቂ የሆኑት? ተጠያቂ የሆኑ ሰዎች በብዛት የመንግስት ኃላፊዎች አሉበት፣ ሹመኞችም ጭምር የቀድሞም ያሁንም ሰራተኞች አሉበት። እነዚህ በግም የነበሩ ሲተባበሩ የነበሩ ደላሎች አሉ። ብዙም ብሎ ነጋዴዎች አሉ። መሬት ነጋዴ ህጉ ማዋጁን ባይፈቅድ ውሸት በሌለ ሰው በሞተ ሰው ምናምን እየተደራጀ የቤት እና የመኖሪያ ቦታ ተደራሽነትን ለማሟላት መንግስት በሚሄደው ማኒፑሌት አድርገው ለአንድ ሰው ሳይሆን ለ20 ሰው ለ30 ሰው ሊበቃ የሚችል እስከ 4000 ካሬ ሜትር ድረስ ከዛም በላይ መሬት ያበሰበሱ ሰዎች ላይ ዛተበት ይደረጋል። የሰብአዊ መብት ረገጣን በተመለከተ ምን አይነት ሰዎች ምን ያህል የት ነው ይህ የተነሳው? ከ30 በላይ የሆኑ ሰዎች ናቸው ቅስር የዋሉት ሰብአዊ መብት ረገጣው ጋር ተያይዞ። እነዚህ ሰዎች ትዕዛዝ ከሰጡ ኃላፊዎች ጀምሮ ትዕዛዙን ተቀብለው እስከ አስፈጻሙ ሰራተኞች ድረስ ማረሚያ ቤት ውስጥ የተፈጸመ ሰብአዊ የሆነ ግፍ ላይ የተወሰደ ከጊዜ ወደ ጊዜ ችሎት ውሏቸውን እየተከታተላችሁ ለህዝቡ ማድረስ ትችላላችሁ። ሰብአዊ መብት ረገጣ ተጠርጥረዋል የተባሉ ሰዎችን በዚህ ደረጃ በግልጽ መንግስት ብዙ ጊዜ መግለጫ ሲሰጥበት ብዙም የተለመደ አይደለም። ይህ አሁንም የምንሰማው ነገር ከአምነስቲ ኢንተርናሽናል ዘገባ ጋር ተያይዞ የመጣ ነው ወይ ከዛው ቀደም ሲመረመር የነበረ ነው? ያው አንዳንዴ ነገሮች ሲመደራረብ ይችላሉ፣ ግጥምጥሞች ሊኖር ይችላል። ያ ማለት ግን ምክንያትና የውጤት ግንኙነት አላቸው ማለት አይደለም። የወንጀል ምርመራ ስራ ደግሞ አንድ አመታትን የሚፈጅራል። ይህ እንደዚህ ዝም ብለህ ከመሬት ተነስተህ አምነስቲ ኢንተርናሽናል ትናንት ሪፖርት ስላወጣ አንተ ዛሬ ወንጀል ምርመራ ሰዎችን ወንጀለኛ ብለህ የምታስብበት ጊዜውም አቅሙም እድሉም አይኖርም። ግጥምጥሞች ጉዳይ እንጂ ምንም አይነት ግንኙነት የላቸው። የሰብአዊ መብት ክሶችን በተመለከተ ሀገር ውስጥ በጸጥታ ኃይሎች በግለሰቦች የሚነገሩ ማለት ነው። ለምሳሌ ከዚህ ቀደም የአሜሪካ ድምጽም የዘገበበት ወለጋ አካባቢ አንድ ሰው እጁ ታስሮ በፖሊሶች ተከቦ ሳለ ወደ ማረፊያ ተወስዷል ከተባለ በማግስቱ ተገሏል የሚል ዜና ወጥቶ የአካባቢውንም ሰዎች ቪኦኤ ሲያናገራቸው ሊያመልጥ ሲል ነው የተገደለው የሚል መልስ አግኝቶ ነበር። ሌላኛው ደግሞ በቅርብ ሐረር አካባቢ አንድ ሰው ተገሎ ከዛ በኋላ በጅብም ተበልቶ ተገኝቷል የሚል ዜና ተሰራይቷል።
መሰል ድርጊቶችንና ጉዳዮችን በተመለከተ በእጃችሁ የያዛችሁት ጥናት ወይ ደግሞ እዚህ ውስጥ የተካተተ አለ አቶ ዳንኤል? እዚህ ውስጥ አልተካተቱም። እነዚህ አሁን የምትላቸው ክስተቶች የተወሰኑት ቆይቷል፣ የተወሰኑት የቅርብ ጊዜ ነው። ቅድም እንዳልኩ ነው። አሁን ለምሳሌ ሐረርጌው የተከሰተው ኦልሞስት 2 ሳምንት አልፎታል አይደል? ወንጀል ምርመራ በጣም ከባድ ነው። አንዳንዴ ሳምንታትን፣ ወራትን፣ ዓመታትን ሊፈጅ ይችላል። ወንጀሉ እንደሚፈጸምበት ረቂቅነቱ፣ ጥንቃቄው፣ አንድ የፈጸመው የሚለው በጣም ወሳኝ። በተለይ ደግሞ አሁን አንተ ያነሳሃቸው ቦታዎች በተለይ በምዕራብና ደቡብ ኦሮሚያ አካባቢ የሚገኙ ቦታዎች ላይ አሁን እንደሚታወቀው አማጺ ቡድን አለ፣ መሳሪያ ይዞ ጫካ አለ። ያ አማጺ ቡድን የሚፈጽማቸው ነገሮች መንግስት ኃይልና እነሱ መሀል ባለ ውጊያ፣ ምክንያቱም መንግስትም ኃላፊነት አለበት የዜጎቹን ደህንነት ሰላም ማስከበር። አንድ ሀገር ውስጥ ደግሞ ሞኖፖሊ ኦፍ ፓወር ሊኖረው የሚችለው አንድ አካል እሱ መንግስት ነው። ያንን የሚገዳደር ኃይል ባለበትና በዚህ አክቲቭ በሆነ ጦርነትና የውጊያ ባለበት ቦታዎች ላይ በሚፈጸሙ ወንጀሎችና ክስተቶች ላይ የፍትህ ስርዓትን የማስፈን እንትን በጣም አስቸጋሪና ከባድ ነው። ስለዚህ መረዳት ያለበት ማንኛውም ሰው እናንተም ብትሆኑ በጠቅላይ አቃቢ የተቻለን እየሰራ ነው። ነገር ግን በተወሰኑ ቦታዎች ላይ ያለው የችግሩ ስፋትና ጥልቀት በጣም ከባድ ከመሆኑ የተነሳ በአዘቦት ጊዜው የፍትህ የማስፈን ስራ ብቻ ሊፈታ የማይችሉ ብዙ ነገሮች አሉ። አንዳንዴ መረጃዎች የሚወጡበትን መንገድ በጣም አስቸጋሪ ነው። ለምሳሌ አሁን ከጉጂ ጋር ደቡብ በክፍል ላይ ተያይዞ እየመረመርናቸው ያሉ ጉዳዮቹ ሲዘገቡ አምነስቲም ጭምር ሲዘግቡ ሚዲያም ሲዘገብ እና መሬት ላይ ወርዶ እኛ ወንጀል ምርመራውን ስናደርግ ያለው ነገር ኮምፕሊትሊ ይለያያል። አንዳንድ አክቲቭ ጦርነት ላይ የተከሰተን ሞት በሰላሙ ጊዜ መንገድ ላይ የሄደ እንደተከሰተ ሞት አድርጎ የመዘገብ ነገር አለና ከዛ አንፃር ያው ዝርዝር ውስጥ ቅድም እንዳልኩ ነው ወንጀል ምርመራ ሂደት ውስጥ አስቸጋሪ ውጤት ስለሚኖረው ዝርዝር ውስጥ አልገባለሁም። ነገር ግን ከትንሽ ጊዜ በኋላ ያው በተመሳሳይ መልኩ መግለጫ የምንሰጥባቸው ይሆናል። ምርመራቸው እያለቁ ያሉ ኬዞች አሉ። እንዳልኩ ምስራቅ ሐረርጌ ላይ ተከሰተ የተባለው ምርመራው ወደ መጠናቀቅ እየደረሰ ነው። ወንጀሉን የሰሩ ሰዎች ወደ ሕግ ይቀርባሉ። የደቡብም እንደዛው። ወለጋ ላይ ይሄ ባልልህም ጀነራሊ ግን በሰፊው በዘመቻ መልክ የምርመራ ሂደት ላይ ያሉ ጉዳዮች አሉና መታገስን ይፈልጋሉ ከእናንተም ከህዝብም ሳይት። ነገር ግን በተመሳሳይ ሁኔታ ተመሳሳይ እርምጃ ወስደን የምናሳውቅ ይሆናል። አቶ ዳንኤል አሰፋ የኦሮሚያ ብሔራዊ ክልላዊ መንግስት ጠቅላይ አቃቢ ሕግ ይህን ቃለ መጠይቅ ለማድረግ ፈቃደኛ ሆነው ከኛ ጋር ስለቆዩ በጣም እናመሰግኖታለን። አመሰግናለሁ። ኢትዮጵያ ለምና የበለጸገች ተስፋ የሚጣልባት አገር ለማድረግ የኢትዮጵያ ቤተሰቦች ራሳቸውን ከኮቪድ-19 እየጠበቁ የተቀደሰ ባሉት የአረንጓዴ አሻራ ችግኝ ተከላ ዘመቻ እንዲሳተፉ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። 5 ቢሊዮን ችግኝ ይተከልበታል የተባለውን የ2012 የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በአገር አቀፍ ደረጃ ዛሬ በሐዋሳ ከተማ የአረንጓዴ አሻራ ብሔራዊ አስተባባሪ ቡድን የፌዴራልና የክልል የስራ ኃላፊዎች በተገኙበት አስጀምረዋል። የሐዋሳው ዘጋቢያችን ዮናታን ዘብዴዎስ ተጨማሪ ሪፖርት ከሐዋሳ አድርሶናል። ካለፈው ዓመት ጀምሮ ለሚቀጥሉት 4 ዓመታት አምናን ጨምሮ ማለት ነው ከዚህ በኋላ 2 ይቀረናል 20 ቢሊዮን ችግኝ ለመትከል አቅዳ እየሰራች ትገኛለች። የዚህ አጠቃላይ እቅድ የመጀመሪያው ዓመት ስራ ባለፈው ዓመት 4 ቢሊዮን ችግኝ መትከል ተችሏል። ከዚህ 4 ቢሊዮን ችግኝ እስካሁን ባለው ጥናት መሰረት 84% አካባቢ ጸድቋል። ይህ የሚያሳየው በትጋት ስንሰራ ተፈጥሮም እያገዘን ልፋታችን ፍሬ እንደሚያፈራ በቂ ማሳያ ሊሆን ይችላል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ዘንድሮ 5 ቢሊዮን ችግኞች እንደሚተከሉ ገልጠው ሁሉም ኢትዮጵያውያን በቤተሰብ ደረጃ ራሱን ከኮሮና ቫይረስ እየጠበቀ ችግኝ እንዲተክል አሳስበዋል። ዓመቱን ሙሉ የግብርና ሚኒስቴር፣ የውሃና ኢነርጂ ሚኒስቴር፣ ሌሎች የሚመለከታቸው የሥራ ክፍሎች ከፍተኛ ጥረት ሲያደርጉ ቆይተዋል። በፌዴራል እና በክልል በሺ የሚቆጠሩ ነርሰሪዎች የችግኝ ማፍያ ዝግጅት ሲያደርጉ እንደነበር ይህ ዝግጅት ውጤታማ እንዲሆን ፍሬ እንዲያፈራ እያንዳንዱ ቤተሰብ ባስቀመጥነው እቅድ መሰረት በጓሮ በሰፈሩ በየአካባቢው በተመረጠ ቦታ ችግኝ በመትከል ይህ ክረምት በዋዛ ፈዛዛ እንዳያልፍ በመጠቀም
ሀገራዊ ትርሙን ማሳካት ከእያንዳንዱ ዜጋ የሚጠበቅ ይሆናል። በኮሮና ቫይረስ ምክንያት አብዛኛው ህዝብ ቤቱ እንዲውል መደረጉን ጠቅሰው የአረንጓዴ አሻራ መርሃ ግብሩን እንደ ጥሩ አጋጣሚ በመውሰድ ከተፈጥሮ ጋር ህዝቡ እንዲወዳጅ ተናግሯል። ዘንድሮ የሚጠበቅብንን ጥንቃቄ እና አስፈላጊውን የእርምት እርምጃ እየወሰድንና እየተጠነቀቅን ኮሮናም እንዳያጠቃን ከሐሳባችን ከተልማችንም እንዳያደናቅፈን ማድረግ ይቻላል። ዘንድሮ ሁላችሁም እንደምታስታውሱት በርካታ ተማሪዎች በቤት ቆይተዋል። ብዙ የመንግስት ሰራተኞች በቤት እንዲቆይ ተደርጓል። ይህ የክረምቱን የችግኝ ተከላ ስራ ከተፈጥሮ ጋር እየተነጋገርን ከራሳችን እየተመካከር አፈሩን እየነካን ጭቃውን እየነካን ተፈጥሮን መልሰን ለማስተዋል ለማጤን ራሳችን ለማድመጥ ልንጠቀምበት የሚገባ ሁነኛ ጊዜም ተደርጎ ሊወሰድ ይችላል። ጠቅላይ ሚኒስትር አብይ አህመድ ያለፈው ዓመትና የዘንድሮን ጨምሮ 20 ቢሊዮን ችግኝ ለመትከል ያቀድነው ችግኝ ተክሎ የኢትዮጵያን ደን ሽፋን ማሳደግ ያለውን አያሌ ጥቅሞችን በውል ስለምንረዳና የህልውና ጉዳይ በመሆኑ ጭምር ስለሆነ ነው ብለዋል። ሁላችሁም እንደምታውቁት ኢትዮጵያ በአካባቢ ካሉ ሀገራት ከፍ ያለ ቦታ ላይ የምትገኝ ሀገር ናት። ደን እየተራቆተ ሲሄድ የሚዘንበው ዝናብ ማዳበሪያውንም ለሙንም አፈር እያራቆተው በመሆኑ ከጊዜ ወደ ጊዜ በድርቅ የመጠቃት ሁኔታ እያደገ የመጣ ሲሆን ከዚህም ባሻገር ለም የሆነው አፈራችን እየተራቆተ ያን ለመጠገንና ለማከም የምንገዛው ማዳበሪያም በዝናብ እየተወሰደ ኢትዮጵያን በቀጣይነት የማራቀትና የማድረቅ ችግር እያስከተለ ስለሆነ ችግኝ በመትከል እና በመንከባከብና በማብቀል የመሬት መንሸርሸርን የድርቅን እና የጋጠመንን የረሃብ ችግር ለመከላከል በእጅጉ የሚጠቅመን ይሆናል። ከኢትዮጵያ በላይ የደንን ጥቅም የሚገነዘብ ያለ አይመስለኝም። ደን ለኛ መብራታችን ነው። ምን በላው ምግብ ነው። በተፈጥሮ ሀብቶቻችን ላይ የደረሰ ያለውን የመጥፋት አደጋ መከላከል የምንችለውም የደን ሽፋናችንን በማሳደግ ነው ያሉት ጠቅላይ ሚኒስትሩ የሃይማኖት አባቶችና የፖለቲካ ፓርቲዎችን ጨምሮ ሁሉም አሻራውን እንዲያሳርፍ አደራ ብለዋል። በኮሮና ቫይረስ ወረርሽኝ ምክንያት ጉዳት ሊደርስ እንደሚችል የጠቆሙት ጠቅላይ ሚኒስትር አብይ አህመድ ሰዎች ለዚህኛውም ይሁን ለወዲያኛውም ዓለም ራሳቸውን ከተፈጥሮ ጋር ከውድህ እንዲያርቁ ጠይቀዋል። አሁን በጣና ሐይቅ እያጋጠመን ያለውን የእምቦጭን ችግር ብትወስዱ መሰረታዊና ዋነኛው መፍትሄ እምቦጭን ለመከላከል ደን ማብዛት ነው። ጉና ተራራን በደን መሙላት ከቻል ከጉና ተራራ የሚነሱ ወንዞች እና መጋቢ ጅረቶች ተከዜንና ጣናን የሚሞሉ ስለሆነ እነሱን ይዘው ምርትን አፈርና ማዳበሪያ ማስቀረት ከቻል እምቦጭን በመሰረታዊነት ለማስቆም በሐይቆቻችን እየደረሰ ያለውን ጥቃት ለመከላከል በእጅጉ የሚያግዝ ስለሆነ የዚህ ችግኝ ተከላ ጉዳይ ለውስጥ እርካታ ብቻ ሳይሆን ለኢኮኖሚ ብቻ ሳይሆን በጣም በርካታ የሆነ ጠቀሜታ እንዳሉት ተገንዝበን ሁሉም የኢትዮጵያ ሕዝብ ለዚህ ቀና ስራ በአንድ ልብ ጥንቃቄ እያደረገ ቢተባበርና ቢሰራና ብናሳካው አዲስ ታሪክ አዲስ አሻራ የምናሳርፍና ለልጆቻችንም መልካም ነገር የምናወርስ ስለሆነ በዚህ ጉዳይ ላይ በእምነት በጾታ በፖለቲካ አመለካከት ሳንለያይ የእምነት አባቶች ተከታዮቻችሁን በማሳመን ችግኝ እንድትተክሉ የፖለቲካ ሰዎች የፖለቲካ አመለካከታችሁን ለጊዜው ወደ ጎን በማቆየት ተከታዮቻችሁን በማሳተፍ ችግኝ እንድትተክሉ የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳ በበኩላቸው በአገር አቀፍ ደረጃ ከሚተከለው 5 ቢሊዮን ችግኞች ውስጥ 1.5 ቢሊዮን ችግኝ በክልሉ ለመትከል ዝግጅት መደረጉን ተናግሯል። ሁሉም ኢትዮጵያዊ በዚህ የተቀደሰ ነው ባሉት የአረንጓዴ አሻራ ችግኝ ከነገ ጀምሮ እንዲሳተፍ ጥሪ ያቀረቡት ጠቅላይ ሚኒስትር አብይ አህመድ ይተከላሉ ከተባሉት 5 ቢሊዮን ችግኞች ውስጥ የመጀመሪያዎቹን 4 የዋንዛ ችግኞችን በሐዋሳ ከተማ ታቦር ተራራ ላይ ተክለዋል። ለአሜሪካ ድምጽ ራዲዮ ዮናታን ዘብዲዮስ ሐዋሳም። ዮናታንን ለዘገባው እናመሰግናለን። አድማጮች ዝግጅቶቻችንን በዌብሳይታችን መከታተል ለምትፈልጉ amharic.voanews.com ላይ እንገኛለን። በፌስቡክ @voaamharic በትዊተርም እንዲሁ #voaamharic ብላችሁ ፈልጉን፣ ተከተሉን፣ ተነጋገሩ፣ ተወያዩ፣ አስተያየቶቻችሁንም አካፍሉን። በእጅ ስልካችሁ voa.horn.mobi ላይም ስርጭቶቻችንን ታገኛላችሁ። ዝግጅታችን እስከ ምሽቱ 4 ሰዓት ይቀጥላል። ወደ ተከታዩ ዘገባ እንለፍ። 300 ሚሊዮን ችግኞችን በመትከል በግላቸው የዓለምን ክብረ ወሰን የሰበሩትን የኬንያዋን የዓለም ሎሬት ተሸላሚ
ቀድሞ ከፊት መስመር ለመሰለፍ ጥረት የሚያደርግ ግለሰብ ከድሬዳዋ ከተማ እናስተዋውቃችኋለን። ግለሰቡ እስካሁን ከ260 ሺህ በላይ ችግኞችን የተከለ ሲሆን በቀሪ ዕድሜው ደግሞ 3.5 ሚሊዮን ችግኞችን በመትከል የዋንጋሪ ማታይን ክብረ ወሰን ለመስበር የሁልጊዜ ህልሙ ነው። አዲስ ቸኮል አነጋግሮታል። በያን ተሰማ ይባላል። በአሁኑ ሰዓት ድሬዳዋ ከተማ የጎርፍ መውረጃና የቆሻሻ መድፊያ የነበረ ቦታን በማልማት በከተማ መሃል ላይ አነስተኛ ጫካን ፈጥሯል። ድሬዳዋ በ1998 ዓ.ም ተከስቶ የነበረው ጎርፍ ህይወቱን ከችግኝና ከዛፍ ጋር እንዲያስተሳስር እንዳደረገው ነው የሚናገረው። እኔ መነሻ ያው 98 ጎርፍ ነው። እዚህ ጋር ማዶኛ ሰፈር ላይ ያው ሁለት ወንድሞች